በአረንጓዴ አሻራ መርሃ ግብር ስኬት እየተመዘገበ ያለው ውጤት ኢትዮጵያ የጀመረቻቸውን ታላላቅ የልማት ውጥኖች እውን እንደምታደርግ የሚያመላክት መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ ጠቅላይ ሚኒስትሩ ይህን ያሉት አራተኛውን አገር አቀፍ የአረንጓዴ አሻራ መርሃ ግብርን በጉለሌ የጸዋት ማዕከል በይፋ ባስጀመሩበት ወቅት ነው በመርሃ ግብሩ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ጨምሮ የክልል ርዕሳነ መስተዳደሮች እንዲሁም ሌሎች ከፍተኛ የመንግስት የስራ ኃላፊዎች ተሳትፈዋል ጠቅላይ ሚኒስትሩ በመርሃ ግብሩ ላይ ባስተላልፉት መልእክትም ኢትዮጵያን ከተፈጥሮ ጋር በማስታረቅ ሀብታችንን ጥቅም ላይ መዋል አለብም ብለዋል በአረንጓዴ አሻራ መርሃ ግብር ባለፉት ሶስት ዓመታት 18 ቢሊዮን ችግኞች መተከላቸውን አስታውሰው ይህ ውጤት ታላላቅ የልማት ውጥኖችን ለማሳካት ትምህርት የሰጠ መሆኑን ተናግረዋል ኢትዮጵያን በሁሉም መስክ ማደስ አለብን ያሉት ጠቅላይ ሚኒስትሩ በአረንጓዴ አሻራ ልማት እያደረግን ያለውን ትብብር የኢትዮጵያ ጠላቶች ተላላኪ በመሆን በንጹሐን ላይ ጥቃት የሚፈጽሙ ጠላቶችን ለማጥፋት መድገምም አለብን ነው ያሉት የጸጥታ ኃይሎች ኢትዮጵያን ለዜጎቿ እንዳትመች ለማድረግ የሚሰሩ የጠላት ተላላኪ አካላት ላይ የህግ ማስከበር እርምጃ እየወሰዱ መሆኑን ጠቅሰው አመራሩ ይህን ተግባር ሊደግፍ እንደሚገባ አስገንዝበዋል በመርሃ ግብሩ ላይ ንግግር ያደረጉት የግብርና ሚኒስትሩ ኡመር ሁሴን ባስተላለፉት መልእክት ባለፉት ሶስት ዓመታት 18 ቢሊዮን ችግኞች ተተክለው የጽርቀት መጠናቸውም ከ80 በመቶ በላይ መሆኑን አስታውሰዋል ለዘንድሮ የአረንጓዴ አሻራ መርሃ ግብር ከተዘጋጁት ችግኞች መካከል 52 በመቶው ለምግብነት የሚውሉ መሆናቸውንም ገልጸዋል